ሰላም ጤና ይስጥልኝ የተከበራችሁን የተወደዳችሁ የዚህ ቻናል ተከታታዮች በያላችሁበት እንደምን አላችሁ? የ10ኛ ክፍል ሂስትሪ ዩኒት 2 አፍሪካ ኤንድ ዘ ኮሎኒያል ኤክስፔሪየንስ ፍሮም 1880s up to 1960s የሚለው ዩኒታችን ነው። በዚህ ቪዲዮ ደግሞ የዩኒቱን 3ኛ ክፍል እንመማራለን። ከዚህ ቀደም እንግዲህ በፓርት 2 የምታስታውሱት ሆነ ሁለት ቶፒኮች ነበሩን። በእነሱ ቶፒክ ዙሪያ ስንወያይ ነበር ማለት ነው። የመጀመሪያው ስክራምፕል ፎር አፍሪካ ኤንድ ዘ በርሊን ኮንፈረንስ የሚል ቶፒክ ነበረ። ሁለተኛው ደግሞ ኮሎኒያል ፖሊሲ ኤንድ አድሚኒስትሬሽን የሚል ቶፒኮች ነበሩን ማለት ነው። በእነዚህ ሁለት ቶፒኮች ዙሪያ እየተማርን ነበር ማለት ነው። በዛሬው ዕለት ደግሞ በፓርት 3 ኤርሊ አፍሪካን ሬዚስታንስ ሙቭመንትስ አጌንስት ኮሎኒያሊዝም የሚል ቶፒክ እና ሌላም አንድ ቶፒክ ይኖረናል። የመጨረሻው ክፍል ነው የሚሆነው ማለት ነው። በዚህ ርዕሰ ጉዳይ እየተማርን እንቆያለን። እንደተለመደው ቪዲዮ ላይክ በማድረግ ጀምሩት። አዲስ ከሆናችሁ ደግሞ ሰብስክራይብ በማድረግ ቤተሰብ መሆን ትችላላችሁ ማለት ነው። እስከ መጨረሻ ድረስ አብራችሁ ይቆዩ። መልካም ቆይታ። ስለዚህ ጋይስ የመጀመሪያው ቶፒካችን ኤርሊ አፍሪካን ሬዚስታንስ ሙቭመንትስ አጌንስት ኮሎኒያሊዝም፣ ኮሎኒያሊዝምን ለመዋጋት ወይም ኮሎኒያሊዝምን ለማስቀረት ወይም የአፍሪካ ሀገሮች ራሳቸውን ነፃ ለማውጣት ያደረጉት የሬዚስታንስ ሙቭመንት ወይም የተቃውሞ እንቅስቃሴ ምን ይመስላል የሚለውን ነው የምናየው። ኦኬ እሺ፣ እዚህ ጋር እንግዲህ አፍሪካስ ሪስፖንስ ቱ ኮሎኒያል ሩል ቫሪድ ፍሮም ፕሌስ ቱ ፕሌስ። አፍሪካኖች እንግዲህ ኮሎኒያል ፓወርን ስትራግል ለማድረግ ወይም ለመቃወም ተነስተዋል። ግን ይህ እንቅስቃሴያቸው ወይም ሙቭመንታቸው ከቦታ ቦታ ይለያይ ነበር፣ ከሀገር ሀገር ይለያይ ነበር ማለት ነው። Several forms of armed and non-violent resistance to colonialism occur. Okay, የተለያዩ እንቅስቃሴዎች ነበሩ። ፓወር ወይም አርምድ የሆነ ራሳቸውን በማደራጀት በተለያየ ወይ ምን ይሉ ነበር ማለት ነው፣ እንቅስቃሴ ያደርጉ ነበር ማለት ነው ኮሎኒያል ፓወርን ለመቃወም። Non-violent forms of anti-colonialism include the use of indigenous press, trade unionism, organized religion, association, literary and art form, mass migration። እነዚህ እንግዲህ ነን ቫዮለንት የሚባሉ ምንድናቸው እንቅስቃሴዎች ናቸው ወይም አንቲ ኮሎኒያሊዝም ሙቭመንት ናቸው ማለት ነው። ኦኬ፣ ስለዚህ ጥቀሱ ብትባሉ ኢንዲጂኒየስ ፕሬስ አለ። ኢንዲጂኒየስ ፕሬስ ማለት ያው ሚዲያ ነው። ትሬድ ዩኒየኒዝም አለ፣ በንግድ ዘርፍ ሊሆን ይችላል። ኦርጋናይዝድ ሪሊጅን ወይም ከሃይማኖት ጋራ በመቆራኘት ወይም ሃይማኖታቸውን በማደራጀት በአንድ ላይ በሆነ ወይም ሃይማኖታዊ በሆነ ወይ አሶሲዬሽን በመፍጠር ወይም የሆነ ድርጅቶችን በመፍጠር ሊተራሪ እንደ አርት ፎርም ኦኬ፣ በኪነ ጥበብ ዘርፍም ያው የሚቃወሙበትን ወይ ምን ይላሉ ይገልጻሉ። ለምሳሌ አሁን እኛ ሀገር ላይ ፖለቲካው ካልተመቻቸው የኪነ ጥበብ ሰዎች ለምሳሌ በዘፈን ሊሆን ይችላሉ፣ በድራማ ሊሆን ሲቃወሙ እናያለን። ስለዚህ በዛ ወይ ማስ ማይግሬሽን በማድረግ ምናምን ነገር ምን ይሉ ነበር ማለት ነው ይቃወሙ ነበር ማለት ነው። ወይም አንቲ ኮሎኒያሊዝም ሙቭመንት ወይም እንቅስቃሴ ያደርጉ ነበር ማለት ነው። There was armed resistance in different part of Africa። ሌላው ደግሞ አርምድ ነው። አርምድ ሬዚስታንስ ማለት ጀስት ውጊያ ያለው የራስን የሆነ የጦር መሳሪያ በማዘጋጀት ወይም ፎርስ በማዘጋጀት ሬዚስት ማድረግ መዋጋት ማለት ነው። The first or early African response to the colonial conquest occurred from about 1880s to 1940። እንግዲህ ከ1880 ጀምሮ እስከ 1914 ድረስ ነበረ የመጀመሪያው አንቲ ኮሎኒያሊዝም እንቅስቃሴ ወይም ሙቭመንት ማለት ነው። አሁን ከ1880 ይዞ እስከ መጀመሪያ ዓለም ጦርነት መጀመሪያ ማለት ነው። በ1914 ማለት የመጀመሪያ ዓለም ጦርነት የተነሳበት ነው። And the second stage covered from 1940 up to 1945። አይታችኋል። የሁለተኛው እንቅስቃሴ ደግሞ የመጀመሪያው የዓለም ጦርነት ከተነሳበት እስከ ሁለተኛው የዓለም ጦርነት መጨረሻ ማለት ነው። ወይም በሁለቱ ጦርነቶች መካከል በመጀመሪያው የዓለም ጦርነት እና በሁለተኛው የዓለም ጦርነት መካከል የተደረገ ስትራግል ነው። The third stage conduct from the 1950s to 1980s was a period of decolonization of Africa። እንግዲህ የመጨረሻውና ሶስተኛው ዙር ደግሞ ከ1950ዎቹ ይዞ እስከ 1980ዎቹ ድረስ የተካሄደ ነው። በዚህ እንቅስቃሴ ነው አፍሪካ ዲኮሎናይዝ የሆነችው ወይም አፍሪካ ነፃ ልትወጣ የቻለችው ማለት ነው።
It was characterized by the emergence of national liberation movement that aimed at achieving independence. እንግዲህ በምን ልንገልጸው እንችላለን? ናሽናል የሆነ ላይብሬሽን ሙቭመንት ነው ወይም ብሔራዊ የሆነ ራስን ነፃ የማውጣት እንቅስቃሴ ነው። አላማው ምንድነው? ቢንግ ኢንዲፔንደንስ ነው ወይም ራስን በራስ ማስተዳደር ወይም ፍሪደምን ማግኘት ነፃነትን ማግኘት ከውጭ ወረራ ወይም ከአውሮፓውያኖች ጭቆና ራስን ነፃ ማድረግ ነው ዋናው አይሙ ወይም አላማው ማለት ነው የእንቅስቃሴው አላማ። So here we have some example of early resistance. early resistance ማለት የመጀመሪያው first stage ማለት ነው። ኦኬ ከኤርሊ ሬዚስታንሶች መካከል ዌስት አፍሪካ አካባቢ ያለውን እስኪ ዌስት አፍሪካ ወይም ምዕራብ አፍሪካ አካባቢ ምን ነበር? the first one is አህመዱ ሰኮ የሚባል ሙቭመንት ነበር ወይም ሬዚስታንስ። Ahmadu Sekou was one of the prominent leaders of the Tukulur Empire in West Africa. እንግዲህ ሊደር ነው የሰውየው ስም ነው። አህመዱ ሰኮ ማለት የሰውየው ስም ነው። በምዕራብ አፍሪካ ቶኩለር የሚባል ኢምፓየር ወይም ግዛት ነበር። የዛ አስተዳዳሪ ወይም የዛ መሪ ነበር። From 1830 to 1845 he resisted French rule in Western Africa using various methods. ዌስተርን አፍሪካ እንግዲህ በፍራንች ነው የተያዘችው ወይም በፈረንሳይ ማለት ነው። ስለዚህ ከ1830 ይዞ እስከ 1845 ድረስ ይህ ሰው ሬዚስት ሲያደርግ ነበር በከፍተኛ ሁኔታ የተለያዩ ሜቶዶችን በመጠቀም ማለት ነው using various methods. In the beginning he preferred to use diplomacy over the armed resistance. የመጀመሪያው ዲፕሎማሲ ነው ያደረገው የሰላም ድርድር ማለት ነው። ዲፕሎማሲ ማለት ኔጎሺየት ማድረግ ወይም በንግግር ይፈታል ብሎ ማመን ማለት ነው ዲፕሎማሲ። But when the French violated their promise and started territorial expansion, Ahmadu forces crashed with the French Senegal troops. አይታችኋል? ምንድነው የተደረገው? መጀመሪያ እኮ ዲፕሎማሲ ነበረ ከአርምድ ሬዚስታንሱ ጋር ማለት ነው። ያ ማለት ከፈረንሳይ መንግስት ጋር ዲፕሎማሲ ነበራቸው ወይም የሆነ ድርድር ወይም ትሪቲ ነበራቸው። But when the French violated their promise ይላል ፍራንሶች ወይም ፈረንሳዮች ፕሮሚሳቸውን ወይም የገቡትን ቃል ሲጥሱ and started territorial expansion አይታችኋል? ፕሮሚሳቸውን ጥሰው territorial expansion ወይም የድንበር ማስፋፋት ማድረግ ሲጀምሩ አህመዱ forces crashed with the French Senegal troop. ምንድነው ያደረገው? የፍራንች ሴኔጋል ትሩፕን ክራሽ ማድረግ ቻለ ማለት ነው። ማን? አህመዱ ፎርስ ወይም የዚህ ሰው የአህመድ ሰኮ ፎርስ ማለት ነው። The French had recruited soldiers from the local peoples from their colonial guard. ዜን ምንድነው ያደረገችው ፈረንሳይ? እንግዲህ ትሩፓ በአህመድ ሰኮ ፎርስ ክራሽ ሲደረግ ፈረንሳይ ምን አደረገች? ሎካል ሶልጀሮችን ሪክሩትድ ማድረግ ጀመረች፣ መመልመል ማለት ነው። አስቡ፣ የፈረንሳይ ወታደሮች አይደሉም እዛ ሄደው የሚዋጉት፣ እዛው ሎካሎች ናቸው። ኦኬ፣ የሚወጓቸውም የራሳቸውን ነው፣ እዛ እርስ በርሳቸው የሚያዋጓቸው ማለት ነው። አያችሁ የቅኝ ግዛት ክፋቱ። የሚሰሩት ላቦረር ሆነው የሚሰሩ ራሳቸው፣ ወታደር የሚሆኑ ለራሳቸው ህዝብ ራሳቸው፣ በቃ ኤቭሪቲንግ በጣም ሀራሽ የሚባል ነገር። ስለዚህ ፈረንሳይ ምን ማድረግ ጀመረች? ከዛው ከሎካሎች ከሴኔጋል ሊሆን ይችላል ኦር ሲምፕሊ ከዌስት አፍሪካ ወታደሮችን ሪክሩት ማለት ወይም መመልመል ጀመረች ማለት ነው። ፋይናሊ አህመድስ ፎርስ were defeated and his empire broke up. መጨረሻ ላይ ምን ሆነ? የአህመድስ ፎርስ ዲፊት ተደረገ ማለት ነው ወይም ተሸነፈ። እናም ኢምፓየሩ ብሬክ አፕ አደረገ ወይም ተሰበረ ወይም ጠፋ እንደማለት ነው። Then he was exiled to ሶኮቶ where he died. መጨረሻ ላይ ወደ ሶኮቶ በግዞት ተላከ ማለት ነው። ግዞት ምንድነው? ግዞት ማለት አንድ ሰው ሲማረክ እንደ እስር ቤት ሆኖ የሚሄድበት ቦታ ነው ግዞት የሚባል። ከዛ ሶኮቶ ላይ በግዞት ሄደ፣ ዜን እዛው ቦታ ሞተ ማለት ነው። Then after the French allied with the Ahmad's brothers to control the region. then መጨረሻ ላይ ፍራንች ከማን ጋር አላይድ አደረገች ወይም ግንኙነት ጀመረች? ከአህመዱስ ብራዘር ከዚህ ሰውዬ ወንድም ጋራ ሪሌሽንሺፕ ፈጠሩና ያን ሪጅኑን መቆጣጠር ጀመሩ ማለት ነው እንደገና። ስለዚህ አሁን እዚህ ላይ
ኢርሊ ነው። ኢርሊ ሬዚስታንስ መጀመሪያ ላይ የነበረ የተቃውሞ እንቅስቃሴ ነው እንጂ ለማስወገድ የተደረገ አይደለም። ኦኬ ስለዚህ የአሁሞዱ ሱኩ ኢርሊ ሬዚስታንስ ይህን ይመስላል። ሁለተኛው ደግሞ ሳምራቶሪ ነው። ሳምራቶሪ from 1830 up to 1900 he was a Muslim leader in the Mandinka Empire who engaged in the French in protracted armed resistance from 1882 to 1898 ይህ ደግሞ ሳምራቶሪ የሚባለው ደግሞ አሁንም እዚሁ ዌስት አፍሪካ አካባቢ ላይ ፈረንሳይን ሬዚስት የማድረግ ስራ ሲሰራ የቆየ ሙስሊም ሊደር ነው። ረጅም ዓመት የቆየ ነው። የተራዘመ ማለት ነው። ፕሮትራክትድ የሚለው ማለት ነው። እንግዲህ ለስንት ዓመት ያክል ከ82 እስከ 98 ማለት ብዙ ነው። ኦልሞስት 16 ዓመታት ያክል እንደማለት ነው አይደለ? 82 እስከ 98 ማለት 16 ዓመታትን ያክል ለረጅም ጊዜ ሬዚስት ሲያደርግ የነበረ ሊደር ነው። ሳምሬ was successful in uniting under his administration most of the people in the vast area between the source of the Niger and the upper Volta basin. በአጠቃላይ ሳምሬ ህዝቦቹን ወይም እሱ የሚያስተዳድራቸውን ህዝቦቹን ዩናይት በማድረግ ወይም አንድነትን በመፍጠር የተሳካለት ሰው ነው። ለረጅም ዓመታት እንግዲህ የቆየው ሬዚስት ያደረገ ቆየው የህዝቡን አንድነት በመጠበቁ ነው። ወይም ህዝቦቹ አላይ እንዲሆኑ ወይም አንድ እንዲሆኑ ሲያደርግ በመቆየቱ ነው። he led a strong army of 13,000 men እስከ 30,000 ጦር ሁላ ነበረው ማለት ነው የሰው። ሳምራቶሪ who governed an area in what is today Guinea, Mali and Cote d'Ivoire strongly resisted the French colonial expansion. እንግዲህ ሳምራቶሪ በአጠቃላይ አሁን ፕሬዘንት ዴይ ላይ ማንዲንካ ኤምፓየር የምንለው እንግዲህ ጊኒ፣ ማሊ እና ኮቲ ዲቫር የሚባሉ እንግዲህ 3 ሀገሮችን የያዘ ኤሪያ ነው ማለት ነው። ኦኬ እዚህ ጋር ስዕሉ ላይ እንደምታዩት እንግዲህ ሳምራቶሪ ማለት ይሄ ሰውዬ ነው። It was not until 1900 that the French finally captured Samri. The French exiled Samri to the Gabon in the Central Africa. መጨረሻ ላይ እንግዲህ እስከ 1900 ድረስ እንትናለና ብዙ ሬዚስት ሲያደርግ ቆየና ካፕቸር ተደረገ ወይም ተያዘ። ተይዞም በግዞት ወዴት ተላከ? ወደ ጋቦን ተላከ ማለት ነው። ጋቦን ኢን ሴንትራል አፍሪካ። ኦኬ ስለዚህ ኢርሊ ሬዚስታንስ ኦፍ ሳምራቶሪ ይህን ይመስላል። What's next? The Asante. In West Africa, the British did not acquire a large territory like the French. እንግዲህ የምዕራቡን አፍሪካ አብዛኛውን ክፍል ያዘችው ፈረንሳይ ነች። ልክ እንደ ፈረንሳይ እንግዲህ በምዕራብ ክፍል ብሪቲሽ ብዙም አልተስፋፋችም። The British acquired the coastal area of Nigeria and Ghana or Gold Coast before starting of the scramble. ስክራምፕል ማለት ቅርምቱ ወይም በርሊን ኮንፈረንስ ከመካሄዱ በፊት ናይጄሪያን እና ጋናን ይዛ ነበር እንግዲህ ብሪቴን ማለት ነው። ስክራምፕሉ የተካሄደው መቼ ነው? ወይም ቅርምቱ ከበርሊን ኮንፈረንስ በኋላ ነው። In Ghana, British colonial expansion forced opposition from the Asante Kingdom, led by Asantean king ነው ይሄ ሰው። አሳንቴን ፕሬምፔ በሚባል ሰው ነው የሚመራው። ስለዚህ ከፍተኛ የሆነ ኦፖዚሽን ነበረው። የብሪቲሽ ኮሎኒል ኤክስፓንሽን ሲቃወም የነበረ ነው። ከአሳንቴ ኤምፓየር የመጣ ተቃውሞ ማለት ነው። ያ ማለት አሳንቴ ኤምፓየር የት ነው ያለካል? ጋና ውስጥ። ጋናና ናይጄሪያ ደግሞ ከስክራምፕሉ በፊት የነበሩ የብሪቴን ግዛቶች ነበሩ። ስለዚህ አሳንቴን ፕሪምፔ የተባለ ንጉስ ብሪቴንን በከፍተኛ ሁኔታ ኦፖዝ ያደርግ ነበር። After the bloody war, the British defeated the local resistance and were able to establish their colony of the Gold Coast over all the Ghana in 1900. እንግዲህ ምንም የሚያክል እንኳ ተቃውሞ ቢገጥምም ከፍተኛ የሆነ ጦር አፋሳሽ ወይም ማነው ደም አፋሳሽ የሆነ ጦር ከተካሄደ ወይም ውጊያ ከተካሄደ በኋላ ሎካል ሬዚስታንሱን ወይም የአሳንቴን ኤምፓየር ሬዚስታንስ ዲፊት በማድረግ ብሪቴኖች የራሳቸውን ኮሎኒ የመመስረት አቅም ኑሯቸዋል ማለት ነው። ስፔሻሊ በ1900 ሙሉ ጋናን መቆጣጠር ችለው ነበር ይለናል ማለት ነው። Then the British used the strategy of divide and rule. እቺ ሜተድ ተቀደም አይተናታል። divide and rule and their superior weapon as well as recruited African troops to conquer the whole of the Nigeria in 1910.
አይታችኋል። በ1900 ጋናን ሙሉ በሙሉ የአሳንቴ ኪንግደምን በማሸነፍ ተቆጣጠሩ። ዴን በ1910 ደግሞ ዲቫይድ ኤንድ ሩል የሚባል ሜትድን በመጠቀም እንዲሁም ደግሞ ከፍተኛ የሆነ ዘመናዊ ውፐንን በመጠቀም ከዛም በተጨማሪ ሎካል የሆኑ አፍሪካን ትሮፖች ሪክሪዩትድ በማድረግ ወይም በመመልመል ከፍተኛ የሆነ ጦር በመገንባት ናይጄሪያን ሙሉ በሙሉ ኮንካይር ማድረግ ችለዋል ወይም ኮሎኒያቸው ማድረግ ችለዋል በ1910 ማለት ነው። ኦኬ ስለዚህ እነዚህ እዚህ ሶስቱ ያየናቸው ኤርሊ ሬዚስታንስ ናቸው። ኤርሊ ሬዚስታንስ ቱ ኮሎኒያሊዝም። ናው ሬዚስታንስ ኢን ኢስት አፍሪካ እንግዲህ እስካሁን ስናይ የነበረ የት ነው? ዌስት አፍሪካ ወይም ምዕራቡን የአፍሪካ ክፍል ነበር ስናይ የነበረው። አሁን ደግሞ ወደ ኢስት አፍሪካ ወይም ወደ ምስራቅ የአፍሪካ ክፍል እስኪ እንሂድ። the first one is the ማጂ ማጂ uprising የማጂ ማጂ ሪቤሊየን ወይም አመጽ ነው። the ማጂ ማጂ uprising in Tanganyika was the most significant African challenge to the German colonial rule from 1905 to 1907 ማጂ ማጂ የሚባለው ደግሞ አመጽ ታንጋኒካ ውስጥ የነበረ ታንጋኒካ ማለት ማነች? ታንዛኒያ ማለት ነው። ስለዚህ በጣም ቻሌንጂንግ የሚባል ጀርመን በከፍተኛ ሁኔታ ቻሌንጅ ያደረጋት ስፔሻሊ ከ1905 እስከ 1907 ከፍተኛ የሆነ ቻሌንጅ የገጠመበት ጊዜ ነበር የማጂ ማጂ uprising ሪቤሊየን ማለት ነው። ኦኬ so the four German colony in the Africa were ታንጋኒካ እንግዲህ ፕሬዘንት ዴይ ማን ነው ብለናል? ታንዛኒያ ማለት ነው። ቶጎ፣ ካሜሩን ኤንድ ናምቢያ እነዚህ አራቱ የጀርመን ኮሎኒ ናቸው ወይም ግዛቶች ናቸው ማለት ነው። ቅኝ ግዛቶች ናቸው። ቶጎ፣ ካሜሩን፣ ናምቢያ እና ታንጋኒካ ወይም ታንዛኒያ ነበሩ። The German ruler imposed high taxation and a system of forced labor on their colony subjects እንግዲህ ጀርመን እዚህ ላይ ከፍተኛ የሆነ ጭቆና ያካሂዱ ነበር። ካዮን ታክሴሽን ወይም ከፍተኛ የሆነ ግብር ነበር። እንዲሁም እዛ ላይ ከፍተኛ የሆነ ኃይል ይጠቀሙ ነበር። የሚገርመው ኃይሉን የሚያገኙት እዛው ከጀርመን አይደለም። አሁን ለምሳሌ እዚህ ላይ አንድ መረዳት ያለባቸው ነገር በዚህ በኮሎኒያሊዝም ዘመን ወታደሮቹ የሚመጡት ከአውሮፓ አይደለም፣ እዛው ራሳቸው ናቸው። ለምሳሌ እንበልና ግልጽ ለማድረግ ያክል ጣሊያኖች ኢትዮጵያን ለመግዛት ሲመጡ ቢሳካላቸው ኑሮ ወታደር የሚመለምሉ ከዛው ከኛው ነው። እኛው ራሳችንን ለራሳችን ወታደር የምንሆነው። ስለዚህ ጣሊያንን ለመዋጋት ወይም ሪዚስት ለማድረግ የአካባቢው ማህበረሰብ ቢነሳ የሚወጋን ከኛው የተመለመለው ወታደር ራሳችንን በራሳችን ነው የምንወጋገው ማለት ነው እንጂ የጣሊያን ወታደር መጥቶ አይደለም። ግን አንፎርቹኔትሊ ኢትዮጵያ ውስጥ የሆነው ምንድነው? ወደታችን ነው ያለነ ራሱን የቻለ ቶፒክ ስላለው ማለት ነው። ያው ማንም ሊሰማቸው አልቻለም። ጣሊያኖችን ቂጣቸውን ተብለው ነው የተላኩት ማለት ነው። ግን እዚህ አሁን እያየነው ያለው ላይ ግን ሪክሩት የሚያደርጉ ወይም ወታደር የሚመለምሉ ከዛው ከራሳቸው ከቀኝ ግዛታቸው ነበር ማለት ነው። ስለዚህ እዚህ ጋር ያለው ሐሳብ ምንድነው? ጀርመኖች ቀኝ ግዛት ያዟቸውን ሀገሮች ከፍተኛ የሆነ ግብር ያስከፍሏቸው ነበረ። በከፍተኛ ሁኔታ ይጨቁኗቸው ነበረ። ኦኬ እጅግ በጣም ከባድ ወይም ሐራሽ ነበር። they were forced to grow cotton and build roads for their European occupier look እዚህ ደግሞ ሌላው የሚገርመው ኮተን ወይም ጥጥ እንዲያመርቱ ያስገድዷቸዋል ሎካሎችን ማለት ነው። እሱ ብቻ አይደለም መንገድን ቢውልድ እንዲያደርጉ ማለት ነው። ለነማን ነው መንገድ ቢውልድ የሚያደርጉ? ለራሳቸው ለዩሮፒያኖች፣ ያ ማለት ለጀርመኖች ማለት ነው። አይታችኋል። መንገድ ራሳቸው ጀርመናውያን አይደለም የሚሰሩ። ለጀርመኖች መግቢያ መውጫ እዚህ ቅኝ ግዛቶች እነ ቶጎ፣ እነ ካሜሩን፣ እነ ናምቢያ፣ እነ ታንዛኒያ መንገድ እንዲሰሩላቸው ይገደዱ ነበረ። ኑ መንገድ ስሩልን እያሉ ሁላ ማለት ነው። as a result the movement against the German leaders by the prophet king ጀክትል ማለት ነው። ይህ ስም ከበድ ይላል። king ጀክቲል ንጉኤል erupted in ታንጋኒካ። እዚህ ጋር አንድ ፕሮፌት ወይም አንድ ነብይ እንግዲህ ተነሳ። ኪንግ ኬትል የሚባል ኪንግ ጀክትል ንጉኤል ስማቸው ኢትስ ሶ ዲፊካልት እንደዚህ የሚባል ፕሮፌት ምን አለ? ተነሳ ማለት ነው። ንጉኤል taught the people to sprinkle their body with sacred water known as the maji which would turn bullets of their enemy into water.
አሁን ይህን ሀሳብ እዚህ ላይ ተረዱልኝ። ማጂ ማጂ የሚለው ሪቢሊየን እንዴት እንደመጣ ማለት ነው ሀሳቡ እዚህ ጋር። ይህ ፕሮፌት ንጉኤል የሚባለው ፕሮፌት እንዴት ነው የሚያስበው መሰላችሁ? ሳከርድ ዋተር አለ። ሳከርድ ዋተር ማለት የተከበረ ቅዱስ የሆነ ውሃ ማለት ነው። ጀስት ለምሳሌ ምን ልበላችሁ፣ በክርስትና በኦርቶዶክስ ሃይማኖት ጸበል እንደምንለው አይነት የተቀደሰ ውሃ ወይም የተከበረ ውሃ አይነት ነው ሳከርድ ዋተር። ስለዚህ ስፕሪንክል ማለት ምን ማለት ነው? መርጨት ወይም ማርከፍከፍ ማለት ነው። ሰዎቹ ላይ ያ ውሃ ሲርከፈከፍባቸው ጥይት ቢመታቸው እንኳ ጥይቱ ምን ይላል? ይመለሳል። የውሃ ጥይቱን የመመለስ አቅም አለው ብሎ ነው የሚያምነው ፕሮፌቱ። አይታችኋል? would turn bullets of their enemies into water. would turn bullets of their enemies into water ምን ማለት ነው? ቡሌቱ ለምሳሌ ቢተኮስ አሁን ተተኩሶን ሊመታ ቢል የተተኮሰው ቡሌት ወደ ምን ይቀየራል? ወደ ውሃ ይቀየራል ማለት ነው። would turn bullets of their enemy into water ማለት ወደ ውሃ ይቀየራል ማለት ነው። የተተኮሰው ቡሌት የነማን ቡሌት? የጀርመኖች የጣላቶቹ ማለት ነው። ስለዚህ ያ ስኬርድ የሆነ ዋተር ምን ይባላል? ማጂ ማጂ ይባላል። ማጂ ማጂ ቅዱሱ ውሃ ማለት ነው። ወይም የሚቀባው የሚርከፈከፈው ውሃ ማለት ነው። ለምሳሌ እኔ የታንጋኒካ ሰው ብሆን ወይም የቶጎ ሰው ወይም የካሜሩን ሰው ብሆን ኦኬ፣ ያ ውሃ ቢርከፈከፍብኝ እንግዲህ በፕሮፌቱ ሳቤ ነው። ያ ውሃ ቢርከፈከፍብኝ እና ጠላቴ ጥይት ወደ እኔ ቢተኩስ ቡሌቱ ወደ ምን ይቀየራል? ወደ ውሃ ይቀየራል ብሎ ያምናል። ይህ ማጂ ማጂ ይባላል። እንግዲህ ቅዱሱ ውሃ ወይም ስኬርድ ሳከርድ የተደረገው ዋተር ማለት ነው። እንደዚህማ ከሆነ እያለ ብዙ ሰው ምን ማድረግ ጀመረ ማለት ነው? እዛ ሲስተም ውስጥ እየገባ ስትራግል ማድረግ ጀመረ ማለት ነው። the rebellion spread throughout the colony, eventually involved 20 different ethnic groups who wished to dispersal the German colonizer. አይታችኋል? ወደ 20 የሚደርሱ የተለያዩ ኤትኒክ ግሩፖች በአንድ ላይ ምን አደረጉ? ይህንን ሲስተም እየተቀላቀሉ ጀርመን ኮሎናይዘርን ምን ማድረግ ጀመሩ? ዲስፐል ማድረግ ጀመሩ ወይም ማባረር ማስወጣት ጀመሩ ማለት ነው። The Maji Maji movement was a spontaneous rising with no previous planning and central leadership. የማጂ ማጂ አመጽ ወይም እንቅስቃሴ እንግዲህ የታቀደ አይደለም፣ ድንገት የመጣ ነው። ምክንያቱም ፕሮፌቱ ነው ይሄን ሐሳብ ያመጣው፣ ግን በጣም ቻሌንጂንግ ነበር ለጀርመኖች ማለት ነው። The German followed a scorched earth policy, destroying villages and crashing the uprising. ከዛ ጀርመኖች አዲስ ፖሊሲ ተከተሉ። ይህም ፖሊሲ ምን ይባላል? ስኮርችድ አርዝ የሚባል ፖሊሲ ነው። ስኮርችድ አርዝ ፖሊሲ ያ ማለት ያገኛችሁትን ሁሉ አጥፉ ነው። ሰፈር ምናምን የሚባል ነገር የለም። ስለዚህ እዚህ ማጂ ማጂ ውስጥ እንቅስቃሴ የሚያደርግ ሰው በሙሉ ይገደላል። በቃ ቤቱም የለም፣ ሰዎቹም የሉም፣ ኤቭሪቲንግ ዲስትሮይ ይደረጋል የሚል ፖሊሲ አወጡ ማለት ነው። ስለዚህ ኢስት አፍሪካ ላይ ያለው ሬዚስታንስ ማን ነው? ማጂ ማጂ ነው። የማጂ ማጂ አፕራይዚንግ። ኔክስት ኢስት አፍሪካን ከጨረስን ወደ ሳውዝ አፍሪካ እንለፍ። የሬዚስታንስ ኢን ሳውዝ አፍሪካ The Germans rule in Africa was harsh and characterized by land alienation. እንግዲህ ጀርመኖች በጣም አስከፊ የሚባል ወይም ሀራሽ የሚባል ካራክተር ያላቸው ናቸው አፍሪካ ውስጥ ሲያደርጉት የነበረው ማለት ነው። ያም ደግሞ በምን የታገዘ ነው? በላንድ አላይኔሽን። ላንድ አላይኔሽን ማለት ባይተዋር ማለት ነው። ባይተዋር ማለት መሰላችሁ? ባዳነት ወይም የራስን የሆነ ነገር አጥቶ የባዳነት ስሜት እንዲሰማ ማድረግ። ለምሳሌ ጀርመኖች የያዟቸው ቦታዎች ላይ ሎካሎችን በማስወገድ እነሱ እዛ ሲሰፍሩ ሎካሎች ባዳነት ይሰማቸዋል ወይም ባይተዋርነት በገዛ መሬታቸው በገዛ ርስታቸው ኦኬ ባይተዋርነት እንዲሰማቸው የማድረግ ስራ ይሰሩ ነበር ጀርመኖቹ ማለት ነው። In Southwest Africa, for instance, land was taken from the African and given to the German settler. ታቻል ከአፍሪካ እየተነጠቀ ለማን ይሰጥ ነበር? ለጀርመን ሰትለር ይሰጥ ነበር። The indigenous Herero and Nama peasants were forced to reduce their grazing land. ሌላው ደግሞ ሄሬሮ እና ናማ የሚባሉ ፔዛንቶች አሉ ወይም እዛ አካባቢ የሚገኙ ከብት የሚጠብቁ ወይም ፔዛንቶች ወይም ገበሬዎች ማለት ናቸው። ስለዚህ ምን እንዲቀንሱ ተገደዱ? ግራይዚንግ ላንድ ወይም የግጦሽ መሬትን እንዲቀንሱ ተገደዱ።
Following the cattle epidemic from 1896 to 97, a white settler and trader moved to African grazing land and provide loans to the poor African peasants to take native lands. እንግዲህ እዚህ አካባቢ ላይ የሆነ የከብት በሽታ ተነስቶ ነበረ ከ1896 እስከ 97 ኢትዮጵያ ውስጥም ተነስቶ ነበር። ይሄ በሽታ ክፉ ቀን የሚባል ጊዜ ነበረ። የደስታ በሽታ ይባላል። ከብቶችን ነው ብዙ ጊዜ የሚያጠፋቸው እና ምንድነው የሆነው? በዚህ ጊዜ እንግዲህ ጀርመኖች የሚገዟቸው አካባቢዎች ላይ የከብት በሽታ ሲነሳና ብዙ ከብቶች ሲሞቱ ምን ያደርጉ ነበረ? ለፑር አፍሪካን ፔዛንት ገንዘብ በማበደር በገንዘቡ ቦታቸውን ይቀበሏቸው ነበር። ገብቷቸዋል? አሁን የሆነ ድሃ ታበድሩና የሚከፍለው ሲያጣ ወሳኝ የሚባለውን ፓርቱን መቀማት እንደማለት። ላይክ ለምሳሌ አንድ ሰው ከተማ ውስጥ እየኖረ ቤቱ እንዳይወረስበት ብሎ ገንዘብ ይበደርና የሆነ ነገር ያደርጋል። ያን ገንዘቡን ብድሩን መክፈል ካልቻለ ምኑ ይያዝበታል ማለት ነው? ቤቱ። ስለዚህ ላይክ ዳት ዝም ጀርመኖች ምን ያደርጋሉ? ለደሃ አፍሪካውያን ገንዘብ ያበድሩና በብድሩ ፈንታ ምናቸውን ይወስዱባቸዋል? መሬታቸውን ይወስዱባቸው ነበር። In 1904 the Herero people led by Samuel Maharero and in 1905 the Nama people led by Hendrik Witbooi rebuilt against the German colony rule. However, both uprisings were crushed by the Germans. እንግዲህ እነዚህ ሁለት ሰዎች ኦኬ የሃሬሮ ፒፕል እና የናማ ፒፕል በተከታታይ በ04 እና በ05 ማለት ነው በ1905 እና 04 በተከታታይ ሪቢሊየን አካሄዱ ወይም አመጽ አስነሱ በማለት ላይ በጀርመን ኮሎኒ ማለት ነው። ነገር ግን ሁለቶችንም ጀርመን ክራሽ አረጋቻቸው ወይም ድቁስ አረጋቻቸውና ኮሎኒያል ሩሉ ቀጠለ ይለናል ማለት ነው። ሳውዙን ጨርሰን አሁን ደግሞ ወደ ኖርዝ እንሄድ። ሬዚስታንስ ኢን ኖርዝ አፍሪካ After the opening of the Suez Canal in 1869, Britain and France were engaged in the fierce struggle to influence Egypt. Suez Canal እንግዲህ የት ነው የተመሰረተው? ግብጽ አካባቢ ነው በ1869 ማለት ነው። ፈረንሳይ እና ብሪቴን እዛ አካባቢ ላይ እንግዲህ ግብጽ ላይ ከፍተኛ የሆነ ኢንፍሉዌንስ ፈጣሪ ናቸው ወይም ተጽዕኖ ፈጣሪ ናቸው። እርስ በርሳቸውም ኮምፒት የሚያደርጉ ሁለት ግዛቶች ናቸው ወይም ስቴቶች ናቸው ማለት ነው ብሪቴን እና ፍራንስ። at the time Egypt had a weak government እንግዲህ በዛ ሰዓት ግብጽ በጣም ደካማ የሚባል መንግስት ነበራት። የሚመራውም በካሃዲ እስማኤል ፓሻ የሚባል ነው። ምናልባት ይህን ሰው ብዙ ጊዜ ስለ ኢትዮጵያ ታሪክ ሲወራ ታውቁታላችሁ። ኢትዮጵያን ለመውረር ብዙ ጊዜ መጥቶ ሳይሳካለት የቀረ የግብጽ መሪ ነው ካሃዲ እስማኤል ፓሻ የሚባለው ሰው ማለት ነው። በጣም ደካማ መሪ ነው። in 1879 both Britain and France agreed to implement dual control over Egypt እንግዲህ በ1879 ሁለቱም ብሪቴንም ፈረንሳይም ዱዋል ኮንትሮል ያ ማለት ግብጽን በጋራ ለመቆጣጠር ተስማሙ ሁለቶቹ ማለት ነው። in 1881 the Egyptian people revolted opposing the imperialist domination of the Britain and France እንግዲህ በ1881 ምንድነው የሆነው? በ79 ብሪቴን እና ፍራንስ ተስማምተው በ81 ግን ግብጻውያን አመጹ ማለት ነው። ማለ ብሪቴን እና ፍራንስ ላይ ማለት ነው። The revolt was led by the Colonial አራቢ ፓሻ የሚመራው ማን ነው? በኮሎኒያል አራቢ ፓሻ ነበረ ሪቮልት ወይም አመጹ ማለት ነው። in 1882 ታንድ አመት በኋላ under the banner of control the revolt the Britain colony force enter Cairo and defeat the revolts ታመት በኋላ የብሪቴን ኃይል ወዴት ገባ? ወደ ግብጽ ገባና ሙሉ በሙሉ ካይሮን ተቆጣጠረ። ከዛ ሪቮልቱን ማስቆም ቻለ ወይም ማሸነፍ ቻለ ማለት ነው። at the same time Egypt becomes Britain colony ከዛ በኋላ ካይሮን ከተቆጣጠረች በኋላ ብሪቴን ግብጽን ምን አደረገቻት? የራሷ ቅኝ ግዛት አደረገቻት ማለት ነው። መቼ? በ1882 ማለት ነው። ስለዚህ ሰሜን ላይ የነበረው ይህን ይመስላል ማለት ነው። ሌላውና የመጨረሻው ቶፒካችን ደግሞ ኢምፓክትስ ኦፍ ኮሎኒያል ሩል ኦን አፍሪካ ነው። ኢምፓክት ውጤቱ ምን ይመስላል? ኮሎኒያል ሩል አውሮፓውያኖች አፍሪካን የዛ ጊዜ ድቁስ አድርገው ሲገዟቸው ወይም ቅኝ ግዥ ሲያደርጓቸው ውጤቱ ምን ሆነ? የመጀመሪያው ፖለቲካል ኢምፓክት ነው። ፖለቲካዊ ተጽዕኖ
አፍሪካንስ ሎስት ኢንዲፐንደንስ ኤንድ ፍሪደም አይታችኋል። ኮሎኒያል እንግዲህ ወይም ኮሎኒያሊዝም ወይም ቅኝ ግዛት ኢንዲፐንደንሳችን ያሳጣናል፣ ነፃነታችን ያሳጣናል። ስለዚህ ኤክሴፕት አወር ካንትሪ ኢትዮጵያ ከኛ ሀገር በስተቀር ሙሉ ሀገሮች ሙሉ የአፍሪካ ሀገሮች ኢንዲፐንደንሳቸውን ፍሪደማቸውን አጥተው ነበር። the African indigenous administration were destroyed አፍሪካ ውስጥ የነበሩ የተለያዩ ኪንግደሞች ምናምን ባሉ ነገሮች በሙሉ ጠፍተዋል። European created artificial boundaries without the approvals of the local community ሌላውን ደግሞ ተመልከቱ። ዩሮፒያኖች እነሱ መጥተው ይገዙ በነበረበት ሰዓት አርቲፊሻል የሆነ ድንበር አዘጋጅተው ነበር። ለምሳሌ በግብጽና በሱዳን መካከል፣ በሱዳንና በኬንያ መካከል ጀስት አርቲፊሻል የሆነ ድንበር አዘጋጅተው ነበር። እሱን አርቲፊሻል ባውንደሪ አዘጋጅተው ያለ ኮሚኒቲው አፕሮቫል ወይም ሳይስማማበት ማለት ነው፣ እዛ ማህበረሰብ ነዋሪ ሳይስማማበት ድንበር አብጅተው ስለነበረ አሁን እስከ ቅርብ ጊዜ ድረስ ምን ይፈጠር ነበር? ኮንፍሊክት። This becomes a colonial legacy and caused a boundary conflict among many African nations after independence. የታችኋል ከነጻነታቸው በኋላ ብዙ የአፍሪካ ሀገሮች በድንበር ይጣላሉ። ለምን? ምክንያቱም አውሮፓውያኖች አርቲፊሻል የሆነ ድንበር አዘጋጅተው ሄደው ነበራ ያኔ። ስለዚህ አንዱ ፖለቲካል ኢምፓክት ነው ማለት ነው። Sometimes they group together peoples who had never been united under the same government before. Sometimes they divided exciting groups of people. እንግዲህ ይህ አርቲፊሻል የሆነ ባውንዳሪ መዘጋጀቱ አንዳንዴ ልክ የሆነ ተመሳሳይ ላንጉጅ የሚናገሩ ሰዎች ምናምን በአንድ ግሩፕ ይሰባሰባሉ፣ አንዳንዴ ደግሞ ይበተናሉ። ይህ ሁላ ከየት የመጣ ነው? የዩሮፒያኖች ፖለቲካል ኢምፓክት ነው ወይም የኮሎኒያል ውጤት ነው ወይም የኮሎኒያሊዝም ውጤት ነው ማለት ነው። አንድ ቀለል ያለ ምሳሌ ልንገራችሁ። ለምሳሌ በአባይ ግድብ ዙሪያ ለምሳሌ ሶስቱ ሀገሮች ሁሌ ሲነታረኩ ታያላችሁ። ኢትዮጵያ፣ ሱዳን እና ኢጅፕት ማለት ነው። የ1950ዎቹ ምናምን ወይም የ1929ኞቹ ምናምን ውል ምናምን ስምምነት እያሉ ብዙ ጊዜ ይህን ነገር ያቀርባሉ። ምኖች እነዚህ ግብጾች ምናምን የ19 ምናምኖቹ ምናምን እያሉ የሚሉት ነገር ምንድን ነው ካላችሁ ያኔ በ1950ዎቹ 60ዎቹ ምናምን እነ ኢጅፕት የማን ኮሎኒ ነበሩ? እነ ሱዳን የማን ኮሎኒ ነበሩ? የብሪቴን። ስለዚህ ብሪቴን በአባይ ጉዳይ ያገባኛል እያለች የዛ ጊዜ የተለያዩ ውሎችን ስትዋዋል ነበረ ከኢትዮጵያ ጋር ምናምን። ያንን ውል ተከትለው ነው ግብፃውያን ያኔ ብሪቴን ተዋውላለች ምናምን እያሉ አሁን ላይ እያስቸገሩ ያሉት እንጂ አንድ ሰው በራሱ ውሃ የመጠቀም ሙሉ መብት አለው። ኦኬ። ስለዚህ እሱ የብሪቴኖች ወይም የኮሎናይዘሮች ኢምፓክት ኢቭን እኛ ኢትዮጵያ ላይ ራሱ አሁን ላይ በአባይ ጉዳይ ተጽዕኖ ተርፎናል ማለት ነው። ሁለተኛው ደግሞ ኢኮኖሚክ ኢምፓክት ነው። ኮሎኒያሊዝም in Africa brought about the underdevelopment of the African territory in many different ways. African remained superior of raw materials for Europe. Africans were not allowed nor encouraged to go to manufacturing. እንግዲህ በኢኮኖሚክ ኢምፓክት ስናይ አፍሪካ አንደር ዴቨሎፕድ ወይም ዴቨሎፒንግ ካንትሪ በማደግ ላይ ያለች ሀገር እየተባለች ሁሌ አፍሪካ ውስጥ ያሉ ሀገሮች በማደግ ላይ ያሉ አላደጉም። ስቲል አውሮፓውያኖች ምናምን አድገው የተቀናጣ ህይወት እየኖሩ አፍሪካውያኖች ግን ስቲል ዴቨሎፒንግ ወይም አንደር ዴቨሎፕመንት ላይ ያሉ በማደግ ላይ ያሉ እየተባለ እስከ 50-60 ቢሊዮን ዶላር በዳ ዛቅጠው ለምሳሌ እኛን ሀገር ብትወስዱ ከ5 ዓመት በፊት 23 ቢሊዮን ዶላር ነበረብን ብድር። አሁን በዚህ 5 ዓመት ውስጥ ደግሞ ወደ 57 ቢሊዮን ዶላር ብድር አለብን ማለት ነው። ስለዚህ ሙሉ የአፍሪካ ሀገር በብድር ነው እየኖረ ያለው። እያንዳንዱ በጀት ሲበጀት አንድ ማወቅ ያለባቸው ነገር ኢትዮጵያ ውስጥ እያንዳንዱ በጀት ኢትዮጵያ ውስጥ ብቻ አይደለም አብዛኛው የአፍሪካ ሀገር ላይ ወይም ደሃ ሀገሮች ላይ በጀት ሲበጀት የትምህርት አለ የተለያዩ ምናምን በጀቶች ሲበጀቱ ለዩኒቨርሲቲዎች የሚበጀት በጀት አለ፣ ለጤና የሚበጀት በጀት አለ፣ ለትምህርት የሚበጀት በጀት አለ፣ ለብዙ በጀቶች የአመቱ በጀት ይበጀታል። ክረምት ላይ ለምሳሌ ወደ 800 ቢሊዮን ምናምን ብር ሊበጀት ይችላል። ከዛ መካከል ግማሹ ገና በብድር ነው፣ ብድር ቢገኝ ተብሎ ነው የሚታሰበው። አይታችኋል። ለምሳሌ 800 ቢሊዮን ብር ቢመደብ ለአንድ አመት ተብሎ ከ800 ኦልሞስት 400 ወይም 300 ቢሊዮኑ በብድር ነው ማለት ብድር ብናገኝ ተብሎ ማለት ነው። ስለዚህ ኢኮኖሚክ ኢምፓክት ነው።
ማኑፋክቸሪንግ ዘርፍ ውስጥ እንዳንገባ የተሻለ ፕሮዳክት እንዳናመርት ሆኖ ነው የተቀረው ማለት ነው። ከዛ በተጨማሪ አፍሪካ ሪሜይን ሱፔሪየር ኦፍ ሮ ማቴሪያል ግልጽ ነው። እስካሁን ድረስ አፍሪካ ሮ ማቴሪያል ችግር የለባትም። የተለያዩ ማዕድናቶች አሏት በጣም ብዙ። ለምሳሌ እንደ ወርቅ፣ አልማዝ የመሳሰሉ ነገሮች ያሉባት ኮንቲነንት ነች። አፈሯ ለም ነው፣ ግን ለም የሆነ አእምሮ የለም። ለም ይሆን እንደምታዩት ነው። ብዙ ጊዜ እንደምታዩት የአፍሪካ መሪዎች ሁሌ ሲታኮሱ ሲጋደሉ ምናምን ነው የምታዩቸው እንጂ አንድም ቀን ለልማት ስለ ልማት የሚያወራ አንድ መሪ የትኛውም የአፍሪካ ሀገር ላይ መጥቶ አይታችሁት አታውቁም። ምናልባት አንዳንዴ የሆነ ለእነ ኔልሰን ማንዴላ ምናምን አፍሪካ ውስጥ ደቡብ አፍሪካ የሰለጠነው የሚያደገ ተብሎ የሚታሰበው ደቡብ አፍሪካ ነው። ከዛ ውጭ ያለው መሳሪያውን አንግቶ እየተዋጋ ህዝቡን የሚያስተዳድር መሪ እንጂ አፍሪካ ውስጥ ያለ መሪ ከህዝብ በታች ሆኖ አያውቅም። መጨረሻ እዚህ ኢትዮጵያ ውስጥ በሉት የትኛውም ሀገር ላይ ማለት ነው። ስለዚህ በኢኮኖሚ በከፍተኛ ሁኔታ አፍሪካ ተደቁሳ የቀረችው በዚህ ምክንያት ነው። ወደ ማኑፋክቸሪንግ ዘርፍ ልትገባ አልቻለችም። ምንም እንኳ ከፍተኛ የሆነ ሮ ማቴሪያል ቢኖራትም ማለት ነው። ዘ ኢሮፒያን ሃድ ኢንትሮዲዩስድ ሞደርን ኤጁኬሽን በት ዘ ኢንትሮዳክሽን ኦፍ ኮሎኒያል ኤጁኬሽን ሜድ አፍሪካን አባንዳንት ዴር ኢንዲጂኒየስ ቴክኖሎጂካል ስኪል ኤንድ ኤጁኬሽን። ከዛ በተጨማሪ እንግዲህ አውሮፓውያን የራሳቸውን ትምህርት ወደ አፍሪካ ላኩ። አሁን ላይ የምንማረው ራሱ ኢቭን ይሄንን ራሱን ማስተምራችሁ በምንድን ነው? በእነሱ ላንጉጅ አይደለም? እስቲ ተረዱልኝ እስኪ። በእንግሊዝኛ ቋንቋ ነው ይሄን እየተረጎምኩ ምናምን እናንተን ማስረዳ። እኛ የራሳችን ቋንቋ የሌለን ሆኖ ነው ወይ? አለን። የራሳችን የተከበረ ፊደል ቋንቋ አለን። ግን የምታዩት ነው የምንማር በእነሱ ነው። በእነሱ ቋንቋ ነው የምንማረው። በእነሱ ፊደል ነው የሚጻፍልን። ሶ ይሄ ምንድን ነው ካል የኮሎኒያሊዝም ኢፌክት ነው ወይም ኢምፓክት ነው ማለት ነው፣ ተጽዕኖ። ኦኬ። ስለዚህ የእነሱን ትምህርት አመጣው እኛ ላይ ጫኑት። የኛ ኢንዲጂኒየስ የሚባለው ኖሌጅ ወይም አገር በቀል የሚባለው እውቀት ገደል ገባ ማለት ነው። ዛሬ ኢትዮጵያ ውስጥ ለምሳሌ ግዕዝ ትምህርት ይሰጡ ይባል እንደ ባዕዳ ነው የሚታየው ወይም እንደ ኋላ ቀርነት ነው የሚታየው። ገብቷችኋል? ነገር ግን እነሱ የተለያዩ በድሮ በግዕዝ የተጻፉ የእውቀት መጽሐፎችን እየወሰዱ እየተነተኑ ለጥቅማቸው ያውላሉ። ለኛ ደግሞ የማይጠቅመውን ወደ ኢትዮጵያ ወይም ወደ ሌሎች የአፍሪካ ሀገሮች ይልካሉ። አፍሪካ ስቲል አንደር ፖቨርቲ ወይም ድንቆሮ እንደሆነች ትቀጥላለች ማለት ነው። ሶ አፍሪካን ናቹራል ሪሶርስስ ዌር ኤክስፕሎይትድ ባይ ዩሮፒያን ኮሎናይዘር። ሌላው ደግሞ የአፍሪካ የተፈጥሮ ሀብት በዩሮፒያን ኮሎናይዘሮች በከፍተኛ ሁኔታ የተበዘበዘበት ጊዜ ነበረ። ፎር ኢንስታንስ ፎሬስትስ ዌር ክሊርድ ቱ ጌት ታይምበር። ለምሳሌ ያክል ብንወስድ አፍሪካ ውስጥ የሚገኙ በርካታ ጫካዎች ቴምበር ፕሮዳክትን ለማግኘት ሲባል ሲጨፈጨፉ እንደነበረ ይነግረናል። ቱ ፕሮቫይድ ፋየርውድ ዳት ዋዝ ኒድድ ቱ ፓወር ኦፍ ስቲም ኢንጂን ትሬን ኤን ቱ ኮንስትራክት ትራክ ይላል። ለምሳሌ ፋየርውድ ማለት ለማገዶነት ተብሎ ጫካ ሲመነጠር በከፍተኛ ሁኔታ ሲበዘበዝ የነበረበት ሁኔታ ነበረ። ይሄ እንግዲህ እንዳጠቃላይ ኢኮኖሚካል ኢምፓክት ነው። ኢኮኖሚካል ኢምፓክት አፍሪካ እስካሁን ድረስ ድሃ ሆና ማንም ሰው ለምሳሌ እኛን ኢትዮጵያን ብትወስዱ የትኛው የአፍሪካ ክፍል ነው ለመሰደድ የምታስቡ? የትም። ምናልባት ደቡብ አፍሪካ ካልሆነ በስተቀር የትኛው የአፍሪካ ክፍል ተሽሎ ከኢትዮጵያ ወጥተን ልንሄድ እንችላለን? አብዛኞቻችን የምናስበው ጀስት ወደ አሜሪካ፣ ወደ እነሱ ወደ አውሮፓውያን ምናምን ነው መሄድ የምንፈልገው። ምክንያቱም በደህናው ጊዜ እነሱ ሮ ማቴሪያላችንን ተጠቅመው ተተኩሰዋል፣ ኦልሬዲ በልጽገዋል፣ አድገዋል። እኛን ደግሞ አእምሮ የሚበርዝ ነገር ውስጣችን ላይ ያስቀምጡ ጀስት ለልማት እንዳናውለው እያደረጉን ያለበት ሁኔታ ነው። ኤኒዌይስ እያንዳንዱ ነገር ዲቴል ስታዩት የሚያስቆጭ የሆነ ልክ ውስጥን የሚጎዳ ነገር ነው የሚታየው ማለት ነው። ውስጥ ላይ ስታስቡት እያንዳንዱ ነገር ለምን የራሳችን ቋንቋ እያለን በራሳችን አንማርም? ለምን ሳይንሱን ጀስት ለፈተና ብቻ ሳይሆን አውቀን አገራችንን ለማሳደግ የሚሆን እውቀት ይዘን አንቀጥልም? ለምንድን ነው ትምህርት እያልንስ ይህን ያህል ዓመት ሙሉ ተምረን? እውነት አንዳንዴ ልንገራችሁ፣ ለምሳሌ እዚህ ከትምህርት ውጭ ቢሆንም ለምሳሌ እስከ 12ኛ ክፍል አሁን ላይ እየተካሄደ ያለው እስከ 12ኛ ክፍል ድረስ ተምሮ 12ኛ ክፍል ያን ያህል ተማሪ መጣል ምናምን ነገር ምን አይነት ነገር ይመስላችኋል? ስለዚህ ከዚህ ኢምፓክት ጋር የተገናኘ ነገር አለው ማለት ነው። ግን እግረ መንገድን አንድ ልነግራችሁ የሚችለው ነገር የሚጠቅመውን ነገር ሰሌክት እያደረጋችሁ መውሰድ ትችላላችሁ። ጀስት የትምህርት ስርዓቱ ተበላሸ ተብሎ ወይም እንደዚህ የማይጠቅም ነው ምናምን ተብሎ ዝም ማለት ጥሩ አይደለም። ማንበብ መጻፍ መቻልም አንድ ጠቀሜታ ነው። ኦኬ። ሌላው ነገሮችን ይሄ ሳይንሱን በደንብ ዲቴል ማወቅ እንኳ ቢቀር ማንበብ
መጻፍ መረዳት መቻል በራሱ ትልቅነት ነው። ምክንያቱም ይሄን ያላገኙት ይሄን እድል ያላገኙት አሉና። ኦኬ ኔክስት ኤኒዌይስ እዚህ ጋር ትንሽ አበዛውባችሁ። ሶሻል ኢምፓክት ነው። የማህበራዊ ተጽዕኖ ምን ይመስላል? የማህበራዊ ተጽዕኖ ኮሎኒያሊዝም also disrupted the development and ways of living of local community። እንግዲህ የአኗኗር ዘይቤውን ቀይሮታል። ብዙ ጊዜ ለምሳሌ የአኗኗር ዘይቤ ስንል የኛ ኢትዮጵያኖች የአኗኗር ዘይቤ ድሮ የነበረው ነው። የዛሬ 500 600 ዓመት በፊት የነበረው የአኗኗር ዘይቤን ነው እየኖርን ያለው። ምክንያቱም እኛ ላይ የደረሰ ተጽዕኖ የለም። ግን ተሳክቶላት ጣሊያን ኢትዮጵያ ውስጥ ገብታ እንደ ሌሎች አድርጋ ቢሆን ኑሮ ይሄኔ አማርኛ ምናምን አይደለም የምንናገረው፣ ጣሊያንኛ ነበረ የምናወራው። ሆኖም ግን ሌሎች በኮሎኒያሊዝም የተገዙ ሀገሮች ላይ ከፍተኛ የሆነ የአኗኗር ዘይቤያቸውን አዛብቶባቸዋል። የሚጠቀሙት ላንጉጅ ብትወስዱ እንግሊዘኛ፣ ፈረንሳይኛ ነው። ምዕራብ አፍሪካ አካባቢ ፈረንሳይኛ የስራ ቋንቋ ነው። ኬንያ ላይ እሱ ብትሄዱ ለምሳሌ ኬንያ እንግሊዘኛ ተናጋሪዎች ናቸው። ይህ የሆነበት ምክንያት የእንግሊዝ ግዛት ስለነበሩ ነው ማለት ነው። ስለዚህ ዋይ ኦፍ ላይፋቸውን ምን ብሏል? አዛብቷል ማለት ነው። ዱሪንግ ዘ ኮሎናይዜሽን ፕሮሰስ communities had to be moved and relocated to create a white settlement area for a large scale farming ይላል። ሌላው ደግሞ አንዱ ኢፌክት ምንድነው? በሶሻል ስናየው ወይም የማህበራዊ ቀውሱን ስናየው በኮሎናይዜሽን ጊዜ ብዙ ሎካል አፍሪካውያን የትውልድ ቀያቸውን ለቀው ወደ ሌላ ቦታ ሄደው ሪሎኬት ሆነዋል ወይም ቦታቸውን ለቀው ሄደዋል። ለምን ሲባል ነጫጮች መጥተው ተቀምጠው ቦታቸውን አስለቅቋቸው ስለነበረ ማለት ነው። ኮሎናይዜሽን also brought about the different types of disease የተለያዩ በሽታዎችንም ያስከተለበት ጊዜ ነበር። For example, such disease that was introduced by the settler is ሬንደር የሚባል በሽታ ነበር። ይሄ የደስታ በሽታ ይባላል። የደስታ በሽታ ማለት ከብቶችን የሚያጠቃ በከፍተኛ ሁኔታ ብዙ ከብቶችን የገደለ ነው። which affect the livestock of the Shona peoples of the present day Zimbabwe and Botswana በከፍተኛ ሁኔታ ዚምባብዌ እና ቦትስዋና አካባቢ የሚገኙ የሾና ህዝቦች ላይ ከፍተኛ የሆነ ከብት ሞቶባቸው ነበር። የሾና ህዝቦች ምንላቸው ወይም ሾና ፒፕል ምንላቸው ዚምባብዌ እና ቦትስዋና አካባቢ የሚኖሩ ናቸው። እንዲሁም ኢትዮጵያ ውስጥ ኖርዝ ኢትዮጵያ ላይ ዱሪንግ ክፉ ቀን የሚባል ጊዜ ነበረ። ከፍተኛ የሆነ የከብት እልቂት የነበረበት ጊዜ ነው። Generally, colonization shaped both the economic political structure of Africa colony to serve the interest of the European power. እንግዲህ የዩሮፒያን ፓወር ህልም ለማሳካት ሲባል አፍሪካ ላይ ከፍተኛ የሆነ የኢኮኖሚክ እና የፖለቲካል ችግር ወይም ተጽዕኖ ተፈጥሮ ነበረ ወይም ውድቀት ተከስቶ ነበር ማለት እንችላለን። There were some positive outcomes of colonization such as tribal warfare ended following the introduction of colonial administration, introduction of different modern idea, construction of railway, road, transport, raw material to transport ይላል። ምንም እኮ ያን ያክል መጥፎ ነገር ቢኖረውም አንዳንድ ፖዚቲቭ የሚባሉ ነገሮች አሉት። እሱም ዋርፌር የሚባለው የጉሬላ ዋር ወይም የደፈጣ ውጊያ የሚባሉት የተለያዩ ሎካል አድሚኒስትሬተሮች ኖረው ወይም አካባቢን የሚያስተዳድሩ የተለያዩ ሎካል ፓወሮች ኖረው እርስ በርሳቸው ሲዋጉ የነበሩበት ጊዜ ያቆመበት ነው። ያ ማለት ለምሳሌ አንዱ ጎጥ ከሌላኛው ጎጥ ጋራ እየተዋጋ ብዙ ዘመን የቆየበት ጊዜ ነበር። እሱን ሙሉ በሙሉ ማስቀረት ችለዋል ማለት ነው አውሮፓውያኖች። ከዛ በተጨማሪ አንዳንድ ሞደርን የሚባሉ ነገሮች ትምህርት፣ በኮንስትራክሽን ዘርፍ፣ በሬልዌይ ወይም በባቡር መንገድ ትራንስፖርቴሽን ምናምን የሚባሉ ነገሮች ኢንትሮዲዩስድ ሆነዋል ማለት ነው ከሞላ ጎደል። ስለዚህ ይሄ ፖዚቲቭ ኢምፓክቱ ነው። ነገር ግን ያን ያክል ፖዚቲቭ ኢምፓክት አለው ወይ ስንል የለውም ነው የምንለው። ምክንያቱም ለምሳሌ የተገዙና ያልተገዙትን ለምሳሌ የኛ ሀገር ያልተገዛቸውን እና የተገዙት ሌሎች የአፍሪካ ሀገሮችን ብታይ ምንም አይነት ልዩነት የለም። ያው ሁሉም ድህነት ውስጥ ነው ያለው። አፍሪካ ውስጥ የትኛውም ሀገር ሰለጠነ የምንለው የለም። ሁሉም ተመሳሳይ የኢኮኖሚክ ደረጃ ላይ ነው ያለው። ብዙም የተራራቀ የለም ማለት ነው። ምናልባት አንዳንድ ሰዎች በቅኝ ግዛት ብንገዛ ኑሮ እንሰለጥን ነበረ፣ ሞደርን ኢንዱስትሪዎች ይኖሩን ነበረ ምናምን ይላሉ። ግን ሊኖር አይችልም። ምክንያቱም እዚህ ጋር ሶሻል ኢምፓክቱን አያችሁት፣ ፖለቲካል ኢምፓክቱን አያችሁት፣ ኢኮኖሚካል ኢምፓክቱን አይታችሁታል። አፍሪካን የማዳከም የመጣል የመበዝበዝ ስራን የተሰራ እንጂ አፍሪካ ውስጥ መጥተው ኢንቨስት አይደለም ያደረጉት። የአፍሪካን ሀብት ነው ይዘውት የሄዱት። ኦኬ። ግን አሁንም ቢሆን አፍሪካ በሀብት አትታማም። በርካታ የሆነ የተፈጥሮ ሀብት ያላት ናት። የነዳጅ ሀብት አለ፣ የተለያዩ የወርቅ ክምችት አለ፣ የአልማዝ ክምችት አለ።
ግን ያው የት እንዳለ ራሱ አይታወቅም ቢኖርም ለምሳሌ እኛ ሀገር ኢትዮጵያ ውስጥ የነዳጅ ዘይት በከፍተኛ ሁኔታ እንዳለ ይነገራል። ስፔሻሊ በምስራቅ አፍሪካ በምስራቅ ኢትዮጵያ አካባቢ ሶማሌ፣ ኦጋዴን ምናምን የሚባል ቦታ ላይ ግን በትክክል ይኑር አይኑር የሚታወቅ ነገር የለም። ኖሮ እኮ ይውጣ ቢባል እዛ አካባቢ ሎካሊቲዎች ወይም ኦጋዴን አካባቢ የሚኖሩት ሰዎች አያስወጡ የኔ ነው የሚሉ እንግዲህ በአንድ ሀገር ውስጥ እየተዳደር ሰፈርተኛው አስቸጋሪ ሆኗል። እኛ ሰፈር ላይ የሆነ ለሀገር የሚጠቅም ማዕድን ቢገኝ ባለቤቱ የዛ ሰፈር ሰው ነው እንጂ የሀገሪቱ ሊሆን አይችልም ብለው ነው የሚያስቡት። ሶ እንደዛ እያልን we are still under poverty ማለት ነው። እስካሁን ድረስ እኛ አፍሪካውያን ድህነት ውስጥ ነው ያለነው። ድሃ ልንሆን የቻልንባቸው ምክንያቶች ደግሞ አንደኛው የኮሎኒያሊዝም ኢፌክት ነው ይለናል ማለት ነው። እንግዲህ አጠቃላይ ዩኒታችን ይህን ይመስላል። በሚቀጥለው ዩኒት 3 ላይ ነው የምንገናኘው። ሶሻል ኢኮኖሚክ ኤንድ ፖለቲካል ዴቨሎፕመንትስ ኢን ኢትዮጵያን ፍሮም the mid 19th century up to 1941 የሚል ነገር ነው ያለን ማለት ነው። አጠቃላይ ስለ ኢትዮጵያ ነው የምናወራው ማለት ነው በዩኒት 3 ላይ። አይ ሆፕ ዩኒቱ ክሊር እንደሆነላችሁ ተስፋ አደርጋለሁ። ምናልባት እየፈጠንኩ ከሆነ ኮሜንት ሴክሽን ላይ ያሳውቁኝ። በተረፈ ለቻናሉ አዲስ ከሆናችሁ ሰብስክራይብ እያደረጋችሁ እንዲሁም ላይክ እያደረጋችሁ ለብዙ ሰዎች እንዲደርስ ማድረግ ትችላላችሁ ማለት ነው። ሁሌ አብራችሁኝ ስለሆናችሁ እጅግ በጣም አድርጌ አመሰግናለሁ። በያላችሁበት ሰላማችሁ ይብዛ። መልካም ጊዜ